ግን እናንተስ ያንን ህዝብ አምናችሁ የተከተላችሁን ህዝብ እምነት አልሸረሸርንም ብላችሁ ታስባላችሁ? እኛ እኛ እሱ እንደ ኦፌኮ ምን ነው? እሱማ ህዝቡ ይፍረድ እኮ እዛ ለዛ እንትልኝ ህዝብ እኮ ለምን ምርጫ ውስጥ አልገባችሁ ለምን እንዲህ አላደረጋችሁ ብሎ እኮ ሰልፍ አልወጣብንም እንትን አላለ። ናይ የህዝብ ልብ በየትኛው ሚዛን የተሻለ የህዝብ ልብ እናቃለን ምን ግምት አለኝ በየትኛው ሚዛን የህዝብ ልብን እናቆ ግን በጠመንጃ አይደለም ግን አሁንም የሚቀበላችሁ ህዝብ አለ እርሶ ቀድም ሲጠቅሷቸው በነበሩት አካባቢ ማኛ ለምሳሌ ቀድም የወሎ የማን ነው የአርሲ ባለ የሐረር ነግሬሻለሁ አይደል ድሬዳዋ ምናምን እኔ ከእስር ቤት ሲወጣ የተበቁ እንዳውም ጥራታ ለመውጣት ነበር አሳብ ከትግሉ በቃ ከዚህ በላይ ይባጋኛል የራሴ መኪና ብቻ ነው ተበቁኝ ግን ቤቴ ሲደርስ በምን ማን እንደጠራው እንዴት እንደጠራላችሁ ከመቶ ሺህ ሰው ያላነሰ በሬ አርዶ በጋርዶ ምን ብሎ ነው እንትን እሱ ያኔ ነው አራ አሁን ቆይ ቆይ ልጨርስልሽ ያው እንተዋወቃለ ከዛ በኋላ ደግሞ የትውልድ ቦታዬ ሲሄድ ከዚ ከቡራዩ ጀምሮ እኔስ ከተወለድኩበት ቦታ ነው ዛን ባንድ ቀን ሄድኩኝ ቢያስ ከሁለት ሚሊዮን በላይ ህዝብ ነው የተቀበለኝ ከሁለት ሚሊዮን በላይ እኔ እኮ ህዝቡ የፈለገውን ይጥላል አይቀበለን መንግስት ፈረሱ መየው ሜዳው መየው ይበልና በነፃና ገለልተኛ እንትን ሜዳ ውስጥ ይግባ ጫወታ ውስጥ ይግባ ከዛ በኋላ ህዝቡ እኮ ብልጽግና ፓርቲን ብልጽግና ፓርቲን ቢመርጥ እንደለመደው ደግሞ እንትን ቢሆን እንደለመደው እነትን ብልጽግና ቢያመጣልን እኔ ደስታውን አልችልም። ምን እንደሆኑና ማምጣት እንደማይችሉ ነው እንጂ እንትን እኮ ያንን ማምጣት ከቻሉ እኮ ምንድን ነው ለአንድ እንጀራ ተብሎ ያናክል እንትን አሁን እኮ አንዳንዶቻችን እኮ ከመንግስት ሚኒስቴሮች የተሻለ የህዝብ እንትን አለን። እንደውም እኔ ብዙ ቦታ ምግብ ቤት በልቼ እንትን ሁሉ ሰው ነው የሚከፍልልኝ ብዙ ቦታ አንድ ቀን አይደለም ብዙ ጊዜ የማያቀኝም ሰው ከፍሎ ሲሄድ እንትን አለ እና ያናቅ ያን ችግር የለን እርግጠኛ ነን አያሹሪው እርግጠኛ ነን የህዝብ ችግር የለ የህዝብ ድጋፍ ችግር የለንም ህዝብ ድጋፍ ደግሞ ካነሰንም ገዢው ፓርቲ እኮ ደስታውን መቻል የለበትም እኮ ያንን ፕሩቭ ማድረግ እኮ ጥሩ ነበር ግን በዚህ ጠመንጃውን ባንድ እኔ እኮ ከኢትዮጵያ መንግስት ባለስልጣናት ከነበሩት ጋር አጥብቄ የተከራከርኩት ከበረከት ሲሞን ጋር ነው በጣም አጥብቄ የተከራከርኩ ብዙ ጊዜ አንድ ቀን እኛ እኮ 5-6 ሚሊዮን አባሎች እኮ አሉ እናንተ ምናምን አለኝ በረከት 5 ሚሊዮን ምናምን እንተውና በሁለት ምርኩዞች አሉ አንዱ ምርጫ ቦርድ ነው አንዱ ጠመንጃ ነው ሁለቱን አስቀምጥና አሸንፈን እኔ አንተ 20-30 አመት ማስተዳደር አለብን ትላለህ በግሌ 100 አመት ይፈርምላለሁ አልኩት በረከት ሲሞን በግሌ 100 አመት ኢህአዴግ እንዲገዛ ይፈርምላለሁ አልኩኝ ይሄ የውሸት በእንትን የህዝብ ድጋፍ አለ ምን አለ ይሄ ሲባል ደግሞ እዚህ ተመንጃ እዛ ምርጫ ቦርድ እዛ ምናምን በእነዚህ ሙርኩዞች እኮ የሚደረግ ምርጫ የት ማያደርስ አይተናል እኮ ምርጫ 2007 እኮ ትዝለኛል አንድ ከአሜሪካ የሚመጡ ቄስ ነበሩ ለዚሁ ድርድር እና ብዙ እንትን ነበር ሲናራ አንድ ቀን ሁለት አጀንዳ ላይ ተስማማን። አንደኛው አጀንዳው ኢህአዴግ የኢትዮጵያ ሁኔታ 50% ያውቃል ፖለቲካ ፓርቲዎች አያውቁም ስለዚህ ስለ ሀገራችን ማወቅ አለብን እና ስብሰባዎች ምን ጥናታዊ ጽሑፎች ምናምኖች ቀርቦ ስለ ሀገራችን እናጥና አሉ ከአደብ በኩል የመጡት በነገራችን ላይ አንዱ ሞቷል መሰለኝ ሚዲያ ኃላፊ የነበረ ማን ነው ዘራይ አስገደ አቶ ዘራይ አስገደ እንደገና አቶ ስባት ነገ እሺ ጥሩ
አንጥራቱን ትችላለህ አልኩት አቶ ሰባት። ከዛ በኋላ ስካውን የሚያስቀኝ እናንተ ደግሞ ከአውራ ፓርቲ ጋር እንዴት ፖለቲካ እንደሚሰራ ምን ምን ማድረግ እንዳለባችሁ እናንተም ደግሞ ፖሊሲ ማውጣት አለባችሁ አለኝ። አቦይ ሰባት የፒያሳ ልጆች የሚሉትን ታቃለው ያልኩት ምን ይላሉ አለኝ። ያደግ እኮ አውራ ፓርቲ ሳይሆን አውሬ ፓርቲ ነው ብሎት አልኩት። እሱም ሲቆ ያው ተሳስቀ ዝምባል። ጫዋታው ይሄ ነው ማለት ነው። እና ያ ቄስ እንትን ብሎ ብዙ ጊዜ በተደጋጋሚ ምክትል ጠቅላይ ሚኒስትሩን የዛን ጊዜ ያናግራል እንትን ይላል። ኢህአዴግ ድርጅቶች ጠቅላላ ጉባኤ ጠርቶ ኢህአዴግ ራሱ ጠቅላላ ጉባኤ ጠርቶ ከዛ በኋላ ደግሞ መንግስት መስርተን ከዛ በኋላ ወደ ምናምን ወደ ይሄ ውይይት የዛን ጊዜም ብሔራዊ መግባባት የሚባለው ነበር ወደዛ እንመጣለን። ይሄ ሲል ያ ጊዜ ያለቀና ቄሱ ወደ አሜሪካ ተመልሶ ሄዱ። ከዛ እዚህ ያመጹት ፈነዳ። እዚህ የኦሮሞ ወጣቶች ተመልሶ መጡ ቄሱ እና አሁን እስኪ አረባካችሁ ምናምን አለ። አሁን ደግሞ ተቆጣጥረናል መቆጣጠር አልቻሉም። ያው ጫወታው እስከ መጨረሻ ሄዶ ዛሬ ተፈጠረው የዛሬ ሶስት ዓመት ተፈጠረ። አሁንም ቢሆን እኔ ምንድን ነው መሰረታዊ ጉዳይ ሁለት ነገር በደንብ እንድታቅልኝ የሚፈልገው አንደኛው ማንም ግለሰብ ማንም ፓርቲ ማንም መንግስት መጥፎ መሆን አይፈልግም። ማንም ግለሰብ ማንም ፓርቲ ማንም መንግስት መጥፎ መሆን የሚፈልግ የለም። ዋና ጉዳይ ምንድን ነው? ጥሩ ስራ ሰርቶ ጥሩ እምነት የመጣሉ ጉዳይና የመታመኑ ጥያቄ ነው እንጂ ማንም እኮ ቢሆን ጥሩ መሆን ይፈልጋል፣ ጥሩ ስራ መስራት ይፈልጋል። እኔ ሁሉ ሰው ሆን ብሎ ወስኖ መጥፎ ስራ ሊሰራ አይልም። ዋና ጉዳይ እሱ ጥሩ ስራ መስራት የሚችል ፓርቲና መንግስት ኢትዮጵያ ውስጥ አለ ወይ? እኔ የለም ነው የሚለው። በምን መንገድ ይመጣል? በኢትዮጵያ ህዝብ ዩንታ ስልጣን ላይ በሀቅ በኢትዮጵያ ህዝቦች የተመረጠ ዩንታ ያገኘ ማንም ሊሆን ይችላል። ከዛ አንድ ይሄ መታወቅ አለበት። ሁለተኛው ደግሞ ዝም ብሎ ዳርዳር ራስ ጫወታ፣ አይ እነዛ ናቸው እንዲህ ናቸው እነዚህ ናቸው ቡዳዎቹ መባባሉ የት ማያደርሰን። ኢትዮጵያ ፖለቲካ ውስጥ ማን ነው ጥፋት ለዚህ ሁሉ ውዝግብ እልቂት እንግልት ስቃይ ማን ነው ኃላፊነቱ? ስለዚህ ይሄን ለይተን እንትን ካላደረግን በስተቀር እንትን ብቻ እነዛ እኮ በዚህ ምክንያት ነው ዝም ብሎ ቅዝል በመለጠፍ አንወጣም። እና ምን መሰለኝ እኛ ይህ መንግስት በጣም መጥፎ ነው ጭራቅ ነው ስላልን አይሆንም። አንዳንዶቹ ደግሞ ይህ መንግስት እኮ ከመንግስተ ሰማያት የተላከልን ምንድን ነው የሚሉ ሰዎች ነበሩ አለ። እነሱም ያን ስላሉ አይሆንም። ዋና ጉዳይ 110 120 አካባቢ ነው ይመስለኛል ኢትዮጵያ ሚሊዮን የኢትዮጵያ ህዝብ ምንድን ነው የሚለው የሚለው ነው። እኛ ስላልን መጥፎ አይሆንም ወይም ሌሎቹ ስላሉ ጥሩ አይሆንም። እውነታው መሬት ላይ ምንድን ነው ያለው እሱ ላይ ዋና ጉዳይ እሱ ጫወታ ውስጥ ካልገባ በስተቀር አይ በጠመንጃ ወይም ይሄ ምርጫ እኮ ስንት ጊዜ ነው ተላለፈው ህዝብ እኮ የህዝብ ምዝገባ መጨረሻ ላይ በጠመንጃውም ታከለበት ስኳርና ዘይትም መጣ ምን አለ ገበያ ቀን መንገድ ላይ ቁጭ ብሎ መመዝገብ መጣ ከቤት ወደ ቤት ላይ እየዞሩ መመዝገብ መጣ። ድሮ ኢህአዴግ ጫወታዎቹን ያለፉ ነገሮች ውስጥ ገቡ። አልመዘገብም ስላለ ማለት ነው። ከዛ በኋላ ደግሞ ቁጥር ምንድን ነው አዲስ አበባ በአንድ ሳምንት ውስጥ ስንት ተመዘገበ ሲባል 200,000 ሳምንት በኋላ ደግሞ ሲባል አይ 1,000,000 200,000 በአንድ ሳምንት። የምርጫ ቦርድ ገለልተኝነት ላይ ጥያቄ ያለሁት እርሶ? አይ እኔ እምነት አጥቻለሁ በምርጫ ቦርድ። እንደውም ልንገርሽ አንድ እንትን ጠቅላይ ሚኒስትሩ ስብሰባ ጠሩ። ሱዳን ሆኖ ነው ስብሰባ የተጠራው። እኔ ለምን እንደተጠራም አላውቅም። ጠቅላይ ሚኒስትሩ ግን ሱዳን እንደነበሩ አውቃለሁ።
ከዛ ከሰዓት በኋላ ነው ሲሄድ ጠቅላይ ሚኒስትሩ ቁጭ ብሏል ዛሬ የጠራኋችሁ እንትነው አሉ አንድ 20 ፓርቲዎች ይመስሉኛል ምርጫ ቦርድ እንትን ብሎ ምንድነው ምርጫ ቦርድ ኮሚሽነሮችን ጥቆማ የሰበሰቡ ሰዎች 8 ሰዎችን ለይቶ አምጥቶልናል እነሱ ላይ አስተያየት ሲጡ ምናምን አለ በአጋጣሚ ደግሞ አንድ የመልማይ ኮሚቴ ሊቀመንበሩን አውቃለሁ አብሬ ስንማር ነበር አውቃለሁ እሺ አልኩኝ እሺ አልንና ከዛ በኋላ አስተያየት ሲጡ ሁሉም የራሱን አስተያየት ሰጥተዋል የራሴ ስለምመለከተኝ ልንገርሽ ዋድ ጠቅላይ ሚኒስትር እባክን እነዚህ ሰዎች አብዛኛዎቹን አላውቅም እኔም አላውቅም ብዙዎቹም የሚያውቁ አይመስለኝም 24 ሰዓት ስጠን እነማን ነው ከነዚህ ስም ጋር እነዚህ የት እንደነበሩ ምን ሲሰሩ እንደነበሩ ምን እንደሆኑ እባክን 24 ሰዓት ስጠን ምናምን አልኩ አልሰጥም አለ ነው አይ ከእንግዳውስ እንደዛ ከሆነ ማስጊብልኝ ሪዘርቬሽን ነገ ይሄ ምርጫ ቦት ገለልተኛ ነው አይደለም ብሎ ቢጠየቅ በማንትሩስ ተሳትፋቸዋል ወይ ተብሎ ቢጠየቅ አፌ እንዳይዘጋ ማስጊብልኝ ሪዘርቬሽን እናልኩት እሺ መዘገብላላልና ለሆኑስ ለማንን ምታቃቸው ለማን ናቸው ምናምን አለ ማቃቸው በተለያየ ደረጃ ሶስት ሰዎች ነገርኩት አይን እኛ ምን ፈልገው አራት ሰው ነው ብርቱካን በሆነ መንገድ መጣ እኛ ይሉኝታ ይዞት ታጋይ ነበርች ብለ ይሉታ ይዞት ዝም ብለናል አራቱ ላይ ግን ሶስት ካወቅ የሚፈልገው አራት ነው ብዙ ታቃለ ምናምን አለና ወንድሞች እንትን እንደና ዛፍን ተከላለ በእንደዚህ መንገድ ነው ተሰየሙት ባይ ግን የዛው ነው ቀን ሪዘርቬሽን ጻፍልኝ መዝግብልኝ ብዬ መጠየቅ ትዝለኛ እና አምፕሩቭድ ራይት ተክል ነበርኩ ማለት ነው ከኦነግ ጋር መጣመራችሁንም እያነሳችሁ ነበር ያን ይሄ የሚታወቅ ነገር ነው ለምርጫውም ሂደት ሲባል እርሶ ግን እንደ ግለሰብ ወይም ደግሞ በዚህ የኢትዮጵያ ፖለቲካ ውስጥ እንደ መቆየቶ መጣን ቀደም ብሎ ባሉት አመታት የኦነግን ሐሳብ ይደግፉ ነበር ኦነግም ያራምድ የነበረውን ስትራቴጂ እንዲሁም ደግሞ ለኦሮሞ ህዝብ አመጣለው ብሎ የሚታገልለትን አላማ ኦነግ በሚከተለው መልኩ ይሁን ብለው ይቀበሉት ነበር ነው ልዩነት ነበሩ በተለይ የዛሬ 25 አመት ቢጠይቅኝ የዛሬ 20 አመት 20 ምናምን አመት ቢጠይቅኝ ከዛ በፊት ልዩነቶች ነበሩ መሰ እንዳሙ አንዳንዶቹ ትላልቅ መሰታዊ ልዩነቶች ነበሩ ከዛ በኋላ ግን ኦነግ እኔ በነገራችን ላይ ጠይቃቸው አላውቅም ፖሊስ ጥያቄ ጠይቃቸው አላውቅም ከኤርትራ መጥቶ አዲስ አበባ መሀል ከተማ 4-5 ሚሊዮን ህዝብ ተቀብሏቸው ባለው የፖለቲካ እንትን ውስጥ ሂደት ውስጥ እንሳተፋ ብሎ ከመጡ በኋላ እኔ ፍንፍኔ አዲስ አበባ ቁጭ ብሎ ኦሮሚያን ይገነጥላለሁ ብሎ ኦነግ ይታገላል የሚል እምነት የለኝም ለነገሩ አልጠየቅኩኝም ግን መሰረታዊ ጉዳይ ላይ ዲሞክራቲክ ኢትዮጵያ እንድትፈጠር ነጻና ፍትሃዊ ምርጫ እንዲኖር ስምምነት አለ። ለጥቅም ሲሆን በምርጫ ውጤት ለማምጣት ገዥውን ፓርቲ በድምጽ ለማለት በመራጭ ቁጥር ለመገዳደር ሲሆን አንድ ላይ ተጣመራላችሁ። ነው ከኛም ብቻ ሳይው የለም ከኛም ብቻ ሳይው ለነገሩ ኢህአዴግ ጫወታውን አበላሽው እንጂ እኛ የዛን ጊዜ መድረክ 5 አባሎች ነበሩት። ከመድረክ ውጪ ደግሞ የነሱ ስብስብ ወደ 78 ሁሉ ነበር አንድ ሁለት የደቡብ ድርጅቶች ነበሩ አገው ለምሳሌ የአገው ብሔራዊ ሸንጎ ጋር ይሰሩ ነበር የኦጋዴን ነጻ አውጪ ግንባር ጋር ይሰሩ ነበር ወደ 78 ኢትዮጵያውያን ድርጅቶች ነበሩ ከአገው ጀምሮ ማለት ከአገውና ከእንትን ከቅማንት ጀምሮ አብሮ ይሰሩ ነበር ከኦነጋ እንደው ስምምነት ነበር ምርጫ ቦርድ ሁሉ የገባ ስምምነት ነበር ምርጫ ቦርድ ሁሉ የገባ ምርጫ ቦርድ ይሄን አስተካክሎ ይሄን እንትን ብሎ ይሄ ምናምን አድርጎ ሲባል ከዛ በኋላ በኦነግ ላይ በተከፈተው ሰፊ ጦርነት
መቀጠል አልቻሉ እንጂ እኛም እኮ መድረክና እነሱ ወደ 10 ፓርቲዎች በኢትዮጵያ ደረጃ ሊናሸንፍ በሚችልበት ደረጃ የትግራይ እንትናል ቡድን አለን አረና ትግራይ አፋር ቡድን አለን የሶማሌ ቡድን አለን ያጋው ቡድን አለ የሲዳማ ቡድን አለ ብዙ እንትሮች በግምት ወደ 340 300 ምናምን በላይ መከባጫዎች ለነዚ በሚችልበት ደረጃ ስንዘጋጅ ነበር ከኦናግንኛ ብቻ አይደለም ማለት ነው ሌሎቹም አብረው ለመስራት ተስማምተው ምርጫ ቦርድ ሁሉ የገባ እስም የህብረት የሚባል ኦነግ ላይ ጦርነት ተከፍቷል ብለዋል በተከፈተበት ጦርነት አለ ጦርነት ተከፍቶበት ነው እንዴ እርስ በርስ ነው ክፍፍል የተፈጠረው ነው የሚባለው እርስ በርስ ክፍፍል መፈጠሩ ነው ነው ዛውስ እንኳን ባልጋባ እርስ በርስ እሱ የራሱ እንትናለው ዛውስ ባልጋባ ለረጅም አመታት ኦነግና ገዢው ፓርቲ ሲጣሉ ነበር። የኦነግ ሰራዊት የሚባለው አሁን ባለው ሁኔታ አመኜ ጠመንጃ አላስቀምጥም ብሎ ጫካ ውስጥ ተቆርጦ የቀረበት ሁኔታ አለ። ብዙ ኦሮሚያ አካባቢዎች ለምሳሌ አሁንም ግጭት ውስጥ እንዳሉ አቃለው። ሊቀመንበሩን የኦነግ ሊቀመንበርን ጨምሮ አሁንም ቢሆን ብዙ የሆነ አማራር አባላት እስር ቤት እንዳሉ አቃለው። ይሄ ጦርነት አይደለ? አይ ጦርነት አይደለ። ወጀም ስምነት አትይኝ። ጦርነት አይደለ። የፍቅር እንዳለ በመሃል ዓለም ጦርነት ሲባል በቀጥታ አሁን ህዝቡ የሚረዳው ሆን ተብሎ በሆነ አካል የሚሰነዘር አካል ነው። ምንም ባግልጽ ቋንቋ እኮ የኦነግ ሰራዊት ምን ሰራዊት የሚባለው እኮ ኦነግ ደግሞ ሰራዊት የኔ አይደለም ብሏል። ነው ኦነግ በተቸግሮ ይበል ግን ብዙ ኦሮሚያ አካባቢ የሚንቀሳቀሱ የታጠቁ የኦነግ ሰራዊት ነበሩ የሚባሉ ኦፊሻሊ አሁን ደግሞ ራሳችን ችለን እየተንቀሳቀስ ነው የሚሉ ስማቸው የሚጠቀሱ ብዙ ሰዎች አሉ። ቦረና ጉጂ አካባቢ፣ ጅማ አካባቢ ወለጋ ብቻ አይደለም ማለት እዚህ እኮ ካሚሴ ላይ ማን ነው እዚ አጣዬና ሌሎች አካባቢዎች እኮ ኦነግ ሸኔ ነው እንደዚህ ያደረገው ብሎ ይከሳሉ እኮ። የአማራው ብልጽግና እነሱ ነው ብሎ ሲከስ ነው እዚ 150 ነው 100 ምናምን ኪሎ አካባቢ። ስለዚህ ጦርነት የሚባል ሰው ከተዋጋ ምንድን ነው የሚጠየቀው? ኦነግ ላይ ሲባል ፓርቲው ላይ ሳይሆን ፍቅር አይደለ? አይ ጦርነት ሲባል ፓርቲው ላይ ሳይሆን መንግስት በሽብርተኝነት የፈረጀው ቡድን አለ ኦነግ ሸኔ ብሎ ፓርቲው ደግሞ እኔን አይወክለኝም የሚለው አለ። በዛም ያለው ኃይል ደግሞ ፓርቲውን አልወክልም እያለ ያለ አለና ጦርነቱ ወደዛው ገን ስለሆነ ከፓርቲው ጋር ገናኝም ለማለት ነው። ወደ ሌላ ጥያቄ እሱን ጋር ይገናኛል። በርሱ አስተያየት ይገናኛል ከፓርቲው ጋር ይገናኛል ብሎ ያስባል መሰለሽ? አልሸሹም ዞር አሉ ነው አይደለ? ብዙ ነገር ብዙ ችግሮች እኔ ፖለቲካ እስከሚገባኝ ድረስ ገዢው ፓርቲ ኦሮሚያ አካባቢ ያለውን ምርጫ ፈርቷል እና ችግሩ እዛ ላይ ነው። ስለዚህ ያንን ደግሞ በሆነ መንገድ የሆነ መልክ ማስያዝ ያለበት ሽማግሌዎችም ምኖችም ብዙ ጥረት አድርጎ ያልተሳካላቸው እሱ ነው። ትልቁ ነገር እኔ የገዢው ፓርቲ ኦሮሚያን አጣለው የሚል ፍርሃት ነው። ኦሮሚያን ካጣ ደግሞ ኢትዮጵያን ማጣት ይመጣል የሚል ፍርሃት ስላለው ይመስለኛል እኔ ፖለቲካው አልፈታ ያለው ብሎ ያስቸገረኝ ያለው። ግን ይገናኛል ከፓርቲው ጋር ብለው ነው የሚያስቡት አሁን ሽብርተኛ የተባለው ቡድን? ችግሩ እኮ እዚህ ሀገር ማን ነው ሽብርተኛ ያለው ነው። መፈረጅ የለባቸውም ህወሓትም ኦነግ ሸኔም ብለው ያስባሉ? እኔ ድርድር ይሻላል በጣም ይሻላል ድርድር ይሻላል። ነፍጥ ይዞ በጫካ ያለ ኃይል ምን መሰለ ይሄ ቅጽል በጣም ነው ይጎዳል። ቅድም እንትን ለምሳሌ እኔ መየሶን እንትን የነበርኩበት ብዙ ለዚህ ሀገር ይጠቅማሉ የሚባሉ የተሻለ ጭንቅላት ያላቸው እና ኃይሌ ፊዳ ለምሳሌ ቀኝ መንገደኛ ጸረ ኢትዮጵያ አገር ገንጣይ ተብሎ ነው የተገደሉት። የአፓ መሪዎችም እንደዛ ነው። አሁን ብራና ማስቀረዳና በነገራችን ላይ ኃይሌ ፊዳ ደርግ ድራማውን ለማሳመር ምን አላቀው አንድ ላይ ገሎ
ኃይለ ፍዳይ ሜሶን ብራን መስከረዳ ይሃፓ ፈታሪ አንድ ላይ ገሎ የት እንደቀበራቸው እስካሁን ድረስ አልታወቀም። የሌሎቹ ታውቃለ ቢያንስ የተላለቀ ባለስልጣናት ምኖች የት እንደተቀበሩ ቢያንስ እንትናቸው አጥንታቸው ተገኝቷል። የሁለቱ ግን አልተገኘም። ያ ምንድነው ከምንም በላይ ደርክ ስለሚፈራቸው የሁለቱን አንድ ላይ መግደልም አይደለም አንድ ጉርጓዶች ቀብሯቸው ቀብሯዋል አንድ ጋር አንድ ላይ አንድ ቀን እንደተገደሉ ሰምተናል ሲባል ነው። በፖለቲካ ልዩነት ሲመጣ ምን ሲደረግ ምን ሲከሰል የለጠፉ አንዱ ሌላውን ከጫወታ ለማውጣት የሚያደርገው ችግር የዛሬ አሸናፊ ይኖራል ምንም ጥያቄ የለም። ህዋትም 27 ዓመት አሸናፊ ሆኖ ኖሯል አሸናፊ ይኖራል ምንም እንትን የለም። ግን የኢትዮጵያ ህዝቦች መሰረታዊ ችግሮች ቅድም ያልኩሽን የሰላም ጥያቄን የመረጋጋት ጥያቄን የዲሞክራቲክ ኢትዮጵያ መፈጠር ጥያቄን በእኩልነትኛን የምታስተናግድ ኢትዮጵያን የመፍጠር ጥያቄን ሁላችንም ደግሞ አይናችን ወደ ልማትና ብልጽግና ዙረን የተሻለች ኢትዮጵያ ያለም ጭራ ሳትሆን የተሻለች የሰለጠነች ኢትዮጵያ ለመፍጠር የሚደረገው ትግል አይጠቅም ማለት ነው። ዛሬ እኮ 4 ኪሎ ያሉት እኮ ትናንት ከዋት ጋር ነበሩ አይደል እንትኑ እንዳውም ከዋት ጋር ሆኖ እኛን እኮ ነው ሽብርተኛ ተብሎ ክሴን ታቃለሽ እንትን አምስት የዛን ጊዜ የተከሰስኩ ጊዜ አንዱ ክሴ ከሽብርተኞች ጋር ይሰራል ነው ከሽብርተኞች ጋር ይሰራል ብዬ ተብሎ ነው የተከሰስኩኝና እና በስልጣን ላይ ያለው ገዢ ፓርቲ እነዚህን ቅጽሎች በአግባብ እንድጠቀም ይመክራሉ። በአግባቡ ችግሮቻችን እኮ በተጋጋሚ መግለጫ ወጥቷል። ችግሩ መሰረታዊ ችግሮቻችን የፖለቲካ ጥያቄዎች ናቸው። መፍትሄያቸውም ፖለቲካዊ ነው። ማን ነው ሸኔ አሁን ሲባል ማን ነው ሸኔ የምትይው? መንግስት ግን የፈለገውን ሸኔ ብሎ ያስራል። እሱን አቃለ ማን ነው ሸኔ? እነዛ ነገሮች ብቻ ፖለቲካውን አይፈቱትም። ይሄ ፖለቲካ ደግሞ ከኛ ጋር ላለፉት 50 አመታት ከአንድ ቀውስ ወደ ሌላ ቀውስ ስንሸጋገር ኖረናል። አሁን ለምሳሌ ልንገር፣ ሻምቦ ሁለተኛ ደረጃ ሆኜ አዲስ አበባ ዩኒቨርሲቲ ሆኜ በኮሙኒስቶች የተገዙ በንጉሱ ጊዜ በኮሙኒስቶች የተገዙ በአረቦች የተገዙ ሲባል ይሰማል። ንጉሱን አላዳኑትም፣ ምንም የእኛን ችግር አልፈቱ። የተማሪውን ንቅናቄ ማለት እስኪ የማቃቸው ሰዎች ለራሴ በየሱሙኒ አግቼ አላቅም። የማቃቸው ሰዎች ያንን ሲያደርጉ አላቅም። ከዛ በኋላ ደርግ ደመጣና ደግሞ ግራ ቀኙን ነሜሶንን ቀይ መንገደኛ የአፓን ቅጥር ደብሰ ገዳይ እና ኤርትራና የህዋትን ገንጣይ እና አስገንጣይ ሁሉም ግዘሎች ተጠቀምንና በኤርትራ ምድርና በትግራይ ምድር የዛን ጊዜ የፈሰሰው እንደምናጋለ ወንት። አሁን ለምሳሌ መንግስቱ ለማራም አማናም ዶም የሚባለውን ጀነራል የገደለው ምንም እንትን አልነበረ። ያቺ መቀመጫ እሱ ይዝብኛል ካለ ነው ያዘጋ። ኋላ እነ ጀነራል ተፈሪ በንቲን የገደለበት እንትን ጸራቢዎት ማለት ነው። ኢትዮጵያን ምን ያድርጉ ምን ሊያደርጉ ነው? መንግስቱ ለማርም እኮ የሶሻሊዝም ኤቢሲ አስተምሯል የሚባለው እኮ አይለፊዳ ነው። አሁን መንግስቱ እሱን በመግደል ምን አብዮት እንትን አደረገ? ሀገሩ አለበለጠ እንትን ኤርትራ አለባ ያለ ደረሰኝ ማጣት ምን ማድረግ መፍጠር እንጂ ምንድን ነው ያመጣው? እና እነዚህ ቅጽሎች እኔ ገዢው ፓርቲና ካድሬዎቹ ቢያስቡበት ጥሩ ነው። ዝም ብሎ አጉል ባለፈው ጊዜ ማስቼ ነው ባንዳ ማለት ተጀምሮ ነበር። አራባካቸው ነው። በጣሊያን ጊዜ ከነሚሰል በጣሊያን ጊዜ ኃይለስላሴ የገፋቸው ብዙ ባልሰኖች ነበሩ። ነራስ አባተ እና በተለይ ራሳይሉ የጎጀሙ እንዳውም አማች ነበር። ለምን እንዳደረገ እና ኃይለስላሴ ጉክሳይ ትግራይ የጣይቱ ዘመዶች ነው ጎንደር ምናምን እነዚህ በሙሉ ተገፍቶ ጣሊያ ሲመጣ ገቡ ባንዳ ሆኖ ማለት ነው። ከዛ በኋላ ምንድን ነው የሆነው? እና ውድ ዋጋ ሀገሪቷ ከፈለች። እኔ እስከማውቀው ድረስ ደጃዝማች ባልቻ አባ ነፍሶ ብቻ ነው
ሀገር ሌላ ሀገር ሌላ ተፈሪ ሌላ ብሎ ያለስላሴ ቅይማቱን ወደ ሌላ እንት ሳደርክ ጣላ ሲዋጋ የሞተ ከትላልቆቹ ማለት ነው ሁሉንቱ ደጃዝማች ባልቻ አባናም ሰው ይቻላል የጎጀም የጎንደር የትግራይ የሻዋ ብዙ መኳንንቶች ባንዳ ሆኖ ሲጉ ሀገሯ ተገርታለች በትክክል አሁንም ቢሆን ግብጽ የምር ብትመጣ ሱዳን መቼም 120 አመታት ፋይል ይዛ ነው የ120 አመታት የምልክ ዘመን ፋይል ይዛ ነው አሁን ጊዜው አሁን ነው ማለቴ ምንን እንትን አድርጋለሁ ብላ ይዛ የመጣችው አሁን ነው ለምን ኢትዮጵያ መከፋፈላው መዳከመዋን አይቶን ምንም ለለት ይያቀለው ስለዚህ እኔም እነሱን የሚመክሩ የሽብርተኛ ያሽብርተኛ ምሽብርተኛ የሚለው አዋጣም በነገራችን ላይ እንደዛ አለ ብሎ ይዛን ግዜ ባለፈው ተከስሽበታል ይዛን ግዜ ሽብርተኞችን ሽብርተኞች አይደሉም ብሎ ተናገረ ተብዬ ይዛን ግዜ ታሰርኩ ግዜ ማለት ነው እንደዛ አይነት ነገሮች አዋጡንም አይጠግሙንም ፖለቲካ የድርድር ጥያቄ ችግሩ ሌላ ነገር ቢሆን ምንም ጥያቄ የለም ችግራችን ግን መሰረታዊ በሆነ መንገድ የዚህ ሀገር ፖለቲካ ታሟል ብዙ አንድ ብቻ ሳይሆን ብዙ ሐኪሞች ለማዳን ብዙ ሐኪሞች ያስፈልጉታል አንዱ ሐኪም እርሶም አይደሉ አንዱ ሐኪም እርሶም አይደሉ ራስን እንደዛ ቁጥር ነበር ግን አሁን ብዙዎቹ ነው በሚሰጣቸው አስተያየቶች እየተከፉ ሲሄዱ የነበረው አይነት እንትን አይደለም ማለት ነው በተለይ በኦሮሚያ አካባቢ ላይ የህዝብ ድጋፍ ለማሰባሰብ በመተንቀሳቀሱበት ወቅትም ይሁን ከዛ በኋላ ከተለያዩ ኃይሎች ጋር ሆናችሁ የመንግስትን ለመቀየር የሚያስችል ሰነድ ሁሉ ስታዘጋጁ የስልጣን ክፍፍልን በዛ ሰነድ ላይ አስፈራችሁ እንደነበር ይነገራል እኔ አሁን እሱን ምንድነው የሆነ ዩቲዩብ ላይ ሰብቼ አስቆኛል የሆነ ዩቲዩብ ላይ አይቼ ማለት ነው ከአሜሪካኖች ወገን መቼም ይሄ መንግስት ደህንነት አለው አይደለም ደን ማን መራራ ማን እንዳናገረ ማን እንዳላናገረ የሚያቂ መንግስት የሚያቂ መስለኛል መቼም ሀያት ሆቴል የሚባሉ በአደባባይ ነው ያናገርኳቸው ማለት ነው የአሜሪካን እንትኖች ለምሳሌ ዋናው ነው የተባለው ሰውዬ አላገኘሁትም ከመንግስት ጋር የሆነ ጭቅጭቅ ላይ ነው ተብሎ አላገኘሁትም የሱን እንትን ነው ያገኘሁኝ በግልጽ ቋንቋ እኔ ሌሎችም ስብሰባዎች ሲናገር መሳሻዬ ነው ማናገረው ምክንያቱም እኔ የምላቸውን ነገሮች ዝም ብሎ በጥያቄና መልስ ብቻ ሳይሆን ይዞ መሄድ ያለባቸውን አንዳንድ መሰረታዊ የሆኑ ጉዳዮች ምንድን ናቸው ብዬ አስቤ ነው ከዛ በኋላ እንትኑ ላይ ይቀላል እነሱም ይዞት የሚሄዱት ነገር ይኖራቸዋል ደብዳቤም አይደለም በግልጽ ቋንቋ እንትን እኮ በብዙ እንትኖች ተበትኗል መስታወሻ ነው ሰነድ አይደለም መስታወሻ ኖትስ ቱ ዘ አሜሪካን ዴሌጌሽን እንጂ ላል በእንግሊዘኛ 6 ገጽ ነው 7 ገጽ ኖትስ ቱ ዘ አሜሪካን ዴሌጌሽን ላል አንደኛው መሰረታዊ ኢትዮጵያ ችግር ምንድነው ቢለውን እንዳውም በግልጽ ቋንቋ የታሪክ ሸክም የታሪካችን ሸክም ቢየ የኢምፔሪያል ሞዴል የሚባለው የንጉሳዊ ሞዴል ወርቋል የሶሻሊስት ሞዴል የሚባለው ወርቋል የፌደራል ሞዴል የሚባለው እየወደቀ ነው ወርቋል ስለዚህ ምንድነው የሚሻለው የሚለውን በዛ ለምን ወደቀ የሚባለው ደግሞ በአብዛኛው የኢትዮጵያ መሪዎች ለስልጣን ባላቸው ስስት እዚህ ጣጣ ውስጥ እንደገባን ውጤቱ ደግሞ የኢትዮጵያ ምንድነው ለውጥ የሚባለው ከአንድ ቀውስ ወደ ሌላ ቀውስ ወደ ሌላ ቀውስ ስንሸጋገር መኖራችን እዚህ ውስጥ ሚሊዮኖች መሞታቸውን በረሃብም በተፈጥሮ በድርቅ ብዙ ጊዜ ሚሊዮኖች መሞታቸውን ሚሊዮኖች መፈናቀላቸውን ሚሊዮኖች ከሀገር መሰደዳቸውን ውጤቱ ይሄ መሆኑን ሁለቱ ሱ ነው ሶስተኛ ደግሞ እንትን ያደረጉንም ለምንድነው ከዚህ ምርጫ ተገፍተን የወጣ ነው የሚለውን አንድ ሁለት ብዬ ቅድም ስነግሬሽ የነበራቸውን በቢሮዎቻችን ላይ የተወሰዱት እርምጃዎች አባሎቻችን ላይ የተወሰዱት እርምጃዎች ምርጫ ቦርድ ምርጫ አስፈጻሚ ብሎ የሚቀልዳቸውን ነገሮች
እነዚህ በደም የማስቀመጥ ገዢው ፓርቲ ለምን ይሄን ምርጫ ይፈልጋል? ደካ ደጋፊዎች ጋር ይፈልጋል የሚባለው በእኛ ቋንቋ እንደም በግልጽ በአማርኛ ምን ብዬ እንደማስቀምጥ በምርጫ ላይ የተመሰረተ አምባገነናዊ ፖለቲካ ስርዓት በምርጫ ላይ የተመሰረተ አምባገነናዊ ፖለቲካ ስርዓት ለመፍጠር እንደሆነ ያ ማለት በእኛ እንትን ፖለቲካል ሳይንስ ኤሌክቶራል አውቶሪታሪያኒዝም የምንለው አለ። ኤሌክቶራል አውቶሪታሪያኒዝም በምርጫ ላይ የተመሰረተ አምባገነናዊ የፖለቲካ ስርዓት ያ ምንድነው ጥቅሙ? ለነጩ ዓለም ለውጪው በተለይ እርዳታ ሰጪ ሀገሮች ጥሩ መንግስት መስሎ በዲሞክራሲ የተመረጠ መንግስት መስሎ እርዳታ ለማግኘት እንጂ ለዜጎች ነጻነት ያለመሆኑን ይሄ ጅክር ካልተፈታ የትም መድረስ እንደማንችል ይሄንን ካልኩ በኋላ ከኢትዮጵያ ወዳጆች ምን እንጠብቃለን የሚለውን አንድ 6 ነጥቦች አስቀምጥኩ። አንደኛው ገዢው ፓርቲ ከብሔራዊ መግባባት ድርድር እየሸሸ ነው። ይሄንን ድርድር ማንንም ሀገር አልጎዳም፣ ምክክር ማንንም ሀገር አልጎዳም። ሐቀኛ ድርድር ውስጥ፣ ሐቀኛ ምክክር ውስጥ፣ ሐቀኛ ውይይት ውስጥ እንዲገባ ያስፈልጋል። እዚህ ላይ እርዱን። ሁለተኛ እንትኑ ላይ ገዢው ፓርቲ አሁን በገፋበት መንገድ ምርጫው ነፃ ፍትሃዊ መሆን አይችልም። የውሸት ምርጫ ነው፣ ያ የይስሙላ ምርጫ ነው የሚሆነው። ይልቁንስ ይሄ ምርጫ ተላልፎ በሐቀኛና ገለልተኛ ምርጫ ቦርድ የሚመራ ምርጫ እንዲካሄድ እርዳታችሁን ለግሱ፣ ምክራችሁንም እርዳታችሁንም። ገዢው ፓርቲ ደግሞ ብዙ ፖለቲካ ብዙ የፖለቲካ መሪዎችን ጭምር አስሯል። ብሔራዊ መግባባት የተሳካም ሐቀኛም የተሳካም መሆን የሚችለው እነዚህ ሲፈቱና ድርድር ውስጥ ሲገቡ ነው። ያንን በዚህ መቅጣጫ እርዱን። ከዛ በኋላ እንደዛ ያልኩ ወደ 6 ነው ስንት ነጥቦች አካባቢ በተለይ ለምሳሌ ሰው ዝም ብሎ በየቦታው የሚገደለውን በአንደኛ ኩለ ዘመን አስናዋሪ እንትን ስለሆነ እንዲህ ያለ ነገር እንዲቆም ያልኩ ወደ 5-6 ነጥብ እንትኖች እዚህ ይገዛችሁ የት ቦታ ነው እንዳም what we can expect from friends of ethiopia በሚል ነው ያስቀመጥኩኝ። እዚህ ውስጥ መቼም ይሄ መንግስት ደህንነት ካለው አካል ይሄ ምን ኮንሲፕረ ባኖ ሲ ትልቅ ሴራ ምን ሆኖ እንትን ሆኖ ምናምን የዩቲዩብ እንትን መሆኑ አስቆኛል። ግን ነገርየው ይሄ ነው። ስለዚህ የሽግግር መንግስት የመመስረት ሰነድም የስልጣን ክፍፍል እየተካተተበትም አይደለም። ምን ብሔራዊ መግባባት ነው እኛ እንትን ብሔራዊ መግባባት የግድ ነው መታለፍ የሌለበት የኢትዮጵያ ችግር ለመፍታት የሚችለው የማጂክ ፎርሙላ ካለ ብሔራዊ መግባባት ማጂክ ፎርሙላ ነው። ያ ደግሞ በሐቅ ላይ የተመሰረተ ድርድር ያስፈልጋል። በእውነት ላይ የተመሰረተ ምክክር ያስፈልጋል። ውጤቱ አንቺ የምትዩ ሊሆን ይችላል። እንዳውም ያልኩኝ ምንድነው አንዱ ማገዝ ያለባቸው የጋራ የአንድ ፓርቲ ፍላጎትና ምን ፍኖተ ካርታ ሳይሆን በአንድ ፓርቲ ፍኖተ ካርታ ላይ የተመሰረተ ሽግግር ሳይሆን የጋራ የሆነ ፍኖተ ካርታ መቀረጽ አለበት። በዛ የጋራ ፍኖተ ካርታ ደግሞ ሁሉም ስምምነቱን በሐቅ ለማስፈጸም በሚችልበት ሁኔታ ላይ መዘጋጀት አለበት ብዬ ነው ያስቀመጥኩኝ። እንዳውም እኮ እንትን ማለት 360ዎች ብዙ እንትን ብሏል እኮ እኔ ብቻ አይደለም በጣም ነው የተስማማቸው ይመስለኛል። ቢያንስ የኔን አቋም ባይደግፉ መንገዱ ያ ነው በሚለው ብዙዎች ተቀባብሎታል። ችግሩ ምን ይመስለኛል አሜሪካኖች የሄዱበት መንገድ እኔ ካቀረብኩኝ ጋር ይመሳሰላል። ያ ነው እንትን የፈጠረው እንጂ ደብዳቤም አልጻፍኩም ሰነድም አይደለም። ግን ውጤቱ አንዱ መፍትሄ የሽግግር መንግስት ሊሆን ይችላል። አንዱ መፍትሄ ለምሳሌ እኛ ለብዙ ጊዜ ስንገፋ ገፍተን ያቃተን የብሔራዊ አንድነት መንግስት ሊሆን ይችላል።
ግን የጋራ የጋራ መፍትሄ ያስፈልጋል። የአንድ ፓርቲ መፍትሄ የትም አያደርሰንም። የአንድ ፓርቲ ወይም የሁለት ፓርቲ መፍትሄ ኢትዮጵያን የትም አያደርሳት። የ110 የ120 የ100 ምናምን ሚሊዮን ህዝብ ናት። በዚህ ቁማና መፍትሄ ካላዘጋጀን በስተቀር በምንም በየትኛውም ተአምር የትም አያደርሰን። እንዳውም ደግሞ በጣም እዚህ ላይ የሚያሳዝነኝ እዚህ ጠቅላይ ሚኒስትሩን ጨምሮ እዛ አካባቢ የሚርመሰመሱ ሰዎች እኔ ይዞ ገደል እንዳይገቡ ነው። ምክራቸው ብዙ የሚጠቅመው አይመስለኝም። እኔ እንትን ብያለሁ፣ ለእነሱም የተደበቀ ነገር አይደለም አግባብ እና ይልቁንስ እሱንም በአግባቡ እንዲያስብ ድርድር ማለት ምክክር ማለት ሰጥቶ መቀበል መሆኑን ፖለቲካ የ110 የ100 ምናምን ሚሊዮን ህዝብ ፖለቲካ ደግሞ የአንድ ፓርቲ የምን ፓርቲ ፖለቲካ ብቻ ያለመሆኑን ሀገራችን መታደግ የምንችለው በጋራ መሆኑን ያ ደግሞ በድርድር የሚመጣ መምጣት ያለበት መፍትሄ መሆኑን እነዚህ ከነሱ ጋር ሲነጋገር አስቀምጫለሁ። ይልቁን በዛ መንገድ ቢመክሩት እነሱንም ይጠቅማል ሌሎችንም ይጠቅማል። እዚህ ላይ አነገል ጨምርልሽ፣ አቶ ብራኖ ድንቄ የሚባል አሜሪካ አምባሳደር የነበሩ መጻፌ ላይ የመጀመሪያ አንዱ መጻፌ ላይ ሁለት ገጽ ነው እንዳለ የወሰድኩት ለንጉሥ ኃይለሥላሴ ጻፋች። ያ ነው ሆይ ሲርሲሮ የሄዱ የሚያሽቃብጡ ምናምን የሚያደርጉትን አይስሙ። ኢትዮጵያ በጣም እንትን ችግር ውስጥ እየገባች ነው። ሀገሩና የራሱንም አዋርዱ። አብዮታዊ ማዕበል ሊመጣ ይችላል፣ ከመጣ ደግሞ ማንም አያቆሙ። እኔ ለማስገደልም ብዙ ነገር አይልፉ። ከዳህ ኢትዮጵያ እንትን ቀምቶ እኔ የደላ ኑሮ ኖር ነበር፣ ስልጣን አንሶኝ አይደለም። በገፉበት መንገድ ግን ራሱንም ሀገሩንም ያዋርዳሉ የሚል እንትን ነበር የጻፉት። በተለይም ደግሞ ስርስሮ እየሄዱ እግዚአብሔር ነው እንትን ያደረጉት ምንድን ነው ሆኖት ምንድን ነው ብሎ የሚያሽቃብጡ ሰዎችን አይስቡ። ነገ ከእርሶ ጋር አይሆኑም፣ ወሳኝ ቀኑ ሲመጣ ብሎ እንትን ያደርጉን ነበር። እኔም ለጠቅላይ ሚኒስትሩ የሚሰጋው ይህንን ነው። በተለይም ችግሮችን በማይፈታ መንገድ በመካሪነትም እዛ ቦታ ሲደረስ ብዙ መካሪዎች ይመጣሉ። በመካሪነትም በምንነትም የሚጠጉ ሰዎች እኔ ለራሱ ይሰጋለታሉ፣ ጠቅላይ ሚኒስትሩ በጣም ይሰጋለታሉ። እሺ፣ የመጨረሻ ጥያቄዎች ሁለት ናቸው። ሁለቱንም አከታትለው እንዲመልሱልኝ ነው። አንደኛው ከምርጫ በመውጣቱ ቁጭት አላደረቦትም? አሁን ሲያዩት ይህን የሚሉትን ነገር ሁሉ ለመፈጸም የሚያስችሎት በምርጫ ተወዳድረው ድምፅ አግኝተው ምክር ቤት ቢገቡም ስልጣን ቢይዙም ነበርና ነው። ሁለተኛው ከፖለቲካ ስለመውጣት አላሰቡም ወይስ ከዚህ በኋላ በቀጣይ 5 ዓመት ምርጫ እናየዋለን? እኔ ምንድነው የመጀመሪያው እንደውም እኔ በጊዜ በዛ ደረጃ የኢትዮጵያ ፖለቲካ ማየትና ለማስቀመጥ መቻላችን በጣም ደስ ይለናል። ለምን ደስ ምን መሰለሽ፣ ምንም የምንፈታው ችግር እንትን አለ። ፓርላማ አባልነት ከሆነ 5 ዓመት እኮ ቆይቼበታል። ሲገባ የነበረው አቶ መለስ ሲገባ ብቻ ነው። ትዝ ልሻል አንድ ቀን አናዶኝ የሚበላውን ያጣ ህዝብ እኮ መሪዎቹን ይበላል ብዬ በጣም የተበሳጨብኝ እና እንትን ነው። እሱ በሚገባበት ቀን እንጂ ፓርላማም አልገባም ነበር። እንትን አይደለም ማለት ነው። ስለዚህ እኔ ምንድን ነው እንዳውም የኢትዮጵያ ሁኔታ ብዙ ነገሮች እኛ ባየንበት መነጽር የኢትዮጵያ ችግሮች እየሰፉ እየተወሳሰቡ በእኛም ደረጃ ብቻ ሳይሆን በዓለም ደረጃ እየተወሳሰቡ መምጣታቸውና ገዢው ፓርቲ ከዛ በመሸሽ ያመጣ ውጤት መሆኑን ሳይ እኔ ቢያንስ እርካታ አለኝ። ባይሳካም እኛ የምንለው ባይሳካም ለማንም በሚገባ ቋንቋ ጠቅላይ ሚኒስትሩን ጨምሮ መጀመሪያ ከጠቅላይ ሚኒስትሩ ጋር የተከራከርን ትዝ ይልሻል፣ እንዳውም የተናደደበት ቀን ባላንስ ይንጠብቅ አንተ ነቢይ የሚሉ ብቻም ሳይሆን
ሌሎቹንም ስማ ባላንስን ጠብቅ ብዬ እምትናገራቸው ደግሞ ስራ ላይ ለማዋል ሞክር ብዬ ወንድማዊ ምክር ነበረ እንትን አልኩኝ። እኔ ቢያንስ የኢትዮጵያም የአፍሪካም ችግር በማስተማሪም ደረጃ ቢሆን ትንሽ የተወሳሰበ ነው እና ዝም ብሎ እንደማይሄድ የተወሰነ ደረጃ እኔም እረዳለሁ በግል። ስለዚህ የኢትዮጵያ ቅድም ያልኩሽም ሶስት መሰረታዊ ችግሮች የማመጣ ምርጫ ውስጥ ያለመጨማለቃችን እኔ በጣም ነው ደስ የሚለኝ። ምክንያቱም በግልጽ ቋንቋ ዘላቂ ሰላምና መረጋጋት ኢትዮጵያ ውስጥ አያመጣም። ምርጫው ከአንድ ወር በኋላ ስለሚሆን አንድ ወርም አይሞላም እናያለን ያን ማምጣቱ። ዲሞክራቲክ ኢትዮጵያ ከሶስት ሺህ ዘመን በኋላ ትወለዳለች አትወለድም? እርግጠኛ ነኝ የምትወለድ አይመስለኝም። ፖለቲካ እስከሚገባኝ ነው የሚነግርሽ ትወለዳለች ብዬ ምንም እንትን የለኝም። ሶስተኛ ደግሞ ቅድም ያልኩሽ የሊቢያ በረሃና የሜዲተራኒያን ባህር ሲሳይ የሚሆን የኢትዮጵያ ወጣት በሀገሩ ተስፋ ቆርጦ ደቡብ አፍሪካ ሲሄድ በየእንትኑ ጅብ የሚበላ ወጣት የመን እንደዛ የተረበሸች ሀገር ሄዶ ቤት ተዘግቶበት የሚቃጠል ኢትዮጵያዊ ወጣት ወደ ልማትና ብልጽግና በሀገሩ ላይ ተስፋ ትልቁ ነገር ተስፋ ሰንቆ በሀገሩ አምኖ በራሱ አምኖ ለወጣለሁ ብሎ ሚኖርባት ኢትዮጵያ ካልተፈጠረች ምን ያደርግልኛል ፓርላማ ቢገባ? ስልጣኑስ ምንድን እንትን አለ? አንድ ምግብ መብላት ከሆነ ያው ይበላል። ስለዚህ አቆጫትም ምንም ነገርኩሽ እንዳውም ደስ ይለኛል። ምክንያቱም ቢያንስ ውሎ አድሮ የገዢው ፓርቲ አባላትም ውሎ አድሮ የገዢው ፓርቲ አባላትም ይረዱታል የሚል እምነት አለ። ከፖለቲካስ ይወጣሉ? የፖለቲካው ሁለት ጊዜ ወጥቼ ሁለት ጊዜ ተመልሻለሁ። አንደኛው ከፖለቲካ ለመውጣት የወሰንኩኝ 7 ዓመት ታስሬ በደርግ ዘመን ሲወጣ ሁሉንም ነገር እርግፍ አድርጌ ወደ አካዳሚክ ዓለሙ ነው የተመለስኩኝ። ሁንቱም ብዬ ማለት ነው። ከዛ ማስተርስ ደረስኩ። ቢኤን መጨረሻ ነበር ሷን ጨረስኳት፣ ማስተርስ ሷን ጨረስኳት። ልክ ወንቱኑ በዛ መግፋት ጀምሬ እንዳለው ዝርዝር ሳልገባም እንደገና አስገድዶኝ ወደ ፖለቲካ የሚመልሰኝ ነገር ተፈጠረ። ተመለስኩ። ከዛ በኋላ ደግሞ ብዙ ድረስ ሄጄ ምን ብዬ ባለፈው እንደገና ደግሞ በዚህ ዲሜና ምን ድሮም እናቃቸው ሰዎች ሲያስሩኝ በግልጽ ስለምና እየተናገርኩ ደግሞ ደብቆ እኮ አይደለም በምስጢር የሚባል ነገር ከዚህ በላይ ምንም የሚናገረው ነገር የለኝም እንትን ማለት ነው። እና እያወቁ አይጠቅማችሁም እያልኩኝ አውሮፓ ነው የተደ ምን አደረግ ብሎ ሲያስሩኝ በዚህ ድሜ ምናምን ተሰምቶኝ ነበር። እስከ መቼ ከዚህ የኢትዮጵያ ፖለቲካ ጋር ቆያለሁ ብዬ ጡረታ ለመውጣት ሀሳቡ ነበረኝ፣ አልዋሽም ነበረኝ። ከዛ በኋላ ቅድም እንዳልኩሽ እንትን መኪና አለ ወይ ብሎ ጠየቁኝ። አለኝ አልኩት። እሺ እንግዲህ የት ቦታ ሩቅ ቦታ መሆኑን ሲነግራቸው ትንሽ እንሸኝሃለን አንተ እነሱንም ወደዚህ እንዲመጡ መኪና እንዲመጣ ንገራቸው አልኩኝ። አሉኝ እዚህ መሀል ላይ ለቡ ነው ምን የሚባል ወደ ራሴ መኪና ሳለፈኝ እየተጠጋ ሲሄድ መኪና ይጨምራል። ከየት እንደሚጨምራል ግን ወደ ቤቴ አካባቢ እንትን ሲሆን የአምቦ መስመር ለሰዓታት ተዘግቶ ወደ 100,000 ሰው በዛን ሰዓት ማን ነግሯቸው ማን እንትን ብሎ ምን ብሎ ማን እንትን እንዳደረገ ያላግም በጋርዶ ሰጋርዶ ምን አርጎ እንትን ነው። እና እንዳውም ኢትዮጵያ ብቻ ሳይሆን ከሞቃዲሾ መጥቶ ያነጋገረኝ የሶማሌ ከሞቃዲሾ ፓርላማ አባል አለ። እዚህ ሶማሌና ኦሮሞ አካባቢ መሀል የተፈጠረው የሶማሌ ሕዝብ እንትን አይደለም። የኦሮሞ ሕዝብና የሶማሌ ሕዝብ አብሮ ለብዙ መቶ ዓመታት የኖረ እንትን የሆነ ሌሎች ናቸው የሌሎች እጅ አለበት ብሎ ከዛ ሁሉም መጥቶ አናግሮኛል። ከሶማሌ የሶማሌ ፓርላማ አባል ኦሮሞዎች ምናምኖች ብቻ ሳይሆን ማለት ነው። እና እንደገና ደግሞ ከዛ በኋላ አምቦ ሲሄድ ድሮ ትዛለና ያለ ስላሴ ዘመን ሰው እየታዘዘ መንገድ ላይ ኢልል ሴቶች ኢልል ብሎ መንገድ ላይ ይወርቃሉ እንትን ይላሉ።
ክብሩ አዩስ ጋ ተወልዲ ቦታዬ ትንሽ የመንደር ነበረች እዚ ቶኬ የምትባል ካምቦ 30 ኪሎ ሜትር ላይ እዛ ድረስ ሁሉ ነው ሄድኩ እንት አንድ ቀን ሄድኩኝ ሰው አቦ ከተማ በተለይ ምራብ ኢትዮጵያ ሁሉ ተገልብጦ የመጣ ይመስላልና በኔ ግምት ከሁለት ሚሊዮን ያላነሰ ህዝብ ነው ያጣው እና ጦራታ ከማሰብ አይ አሁንም ቢሆን ትንሽ አሳውሶ ማድረክ ስለ ይችላል ብዬ እንደገና የገፋሁት ከዛ በኋላ እንዳም ትዝለኛል ብዙ በጎችና በሬ ወደ አምስት ነው ያገኘው ሁለቱን የመጀመሪያ ቀንና ሌላ ቀን ደግሞ ራሳቸው ነው እንት ብሎ የተበላ ሶስቱም ግን ሽጨንትን በጎች ከመቶ በላይ ነበር ያገኘው ይመስለኛ ወደ 50ዎቹ እና ግማሾቹ ተሽጧል መፕላቲ ማክተው ማለት እና ስለዚህ ፖለቲካ ውስጥ ይቆያሉ ማለት ነው አሁን ለተወሰነ ጊዜ የሚቆይ ይመስለኛል ከቻልኩ ዲሞክራቲክ ኢትዮጵያ ተፈጥራ አይቼ ጦራታ ቢወጣ በጣም ጥሩ ነው ከታደልኩ ማለት ነው እና ለዛ ነው ሁለተኛ ጊዜ ወደ እንትን የተመለስኩ ማለት ነው ወደ አንቺ የምትዩ ሁለት ጊዜ ጦራታ ወጥቼ ሁለት ጊዜ ተመልሻለሁ አመሰግናለሁ ፕሮፌሰር መረራ ጉዲና የኦሮሞ ፌደራሊስት ኮንግረስ ሊቀመንበር ለነበረን ቆይታ ከልብ ነው የማመሰግነው እኔም ለተሰጠኝ እድል አመሰግናለሁ ውድ ቤተሰቦቻችን የዛሬው የኬላ ዝግጅታችን በዚሁ ተጠናቋል ስለተከታተላችሁን ከልብ እያመሰገንን በዚሁ ሰናበታለሁ